ሰላም እንደምን ቆያችሁኝ የዚህ ሚክስ ቤተሰቦች እንዲሁም አዲሶች ለምለም ነኝ። ዛሬም ልዩ በሆነ አዲስ ስራ ተመልሻለሁ። ከምስሉ ላይ እንዳያችሁት ልዩ የሆነ የፓስታ ፍርኖ በሽንብራ ዱቄት እና በአትክልት አብረን እንሰራለን። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ደግሞ እንደ ሁሉም ላይክ ማድረጋችሁን አትርሱ። በዚህ አጋጣሚ ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጋችሁ የዚህ ሚክስ ቤተሰብ እንድትሆኑ በትህትና ጠይቃለሁ። አሁን እንግዲህ ወደ አሰራሩ ሄዳለሁ። አብራችሁን ቆዩ። እንግዲህ አሁን ስራውን ስጀምር እዚህ ጋር እንደምታዩት የፓስታውን ስልስ አዘጋጅቻለሁኝ። ይሄንን ስልስ የሰራሁት ሽንኩርት፣ ነጭ ሽንኩርት፣ የተፈጨ ቲማቲም እና ትንሽ በርበሬና ትንሽ ሳልሳ ጨምሬያለሁኝ። እንዳያችሁ ደግሞ ቅባቱንም አነሳ አድርጌ ነው ብዙ አልተጠቀምኩምና እናንተ በቤታችሁ ውስጥ ቆንጆ ስልስ እናንተ እንደምትፈልጉት አድርጋችሁ ማዘጋጀት ትችላላችሁና ቪዲዮ እንዳይረዝም በማለት ለዛ ነው ያዘጋጀሁት። እዚህ ጋር ደግሞ እንግዲህ ፓስታውን ቆረጥ አድርገዋለሁ እንደዚህ አድርጌ ማለት ነው። ተለቅ ያለው ባክስ ስለሆነ በቤቴ ውስጥ ያለው ለመለካት እንዲያመቸኝ አንድ ፍኝ ፓስታ ከግማሽ ፍኝ ጋር ነው የጨመርኩትኝ እንደዚህ አድርጌ ማለት ነው። አሁን ይሄ ግማሹ ነው። ያው ቅድም ደግሞ የቆራረጥኩት አንድ ሙሉ ፍኝ ነውና እንደዚህ አድርጌ ከቆራረጥኩት በኋላ ቀቅለዋለሁ። ባክሱ ላይ የሚለው 8 ደቂቃ ቀቅሉት ነው የሚለው። እኔ ግን 1-4 ደቂቃ ብቻ ቀቅለዋለሁኝ። እዚህ ላይ ውሃና ትንሽ ዘይትና ትንሽ ጨው አድርጌበታለሁ። እንግዲህ 4 ደቂቃ ከቀቀልኩት በኋላ ፓስታው ይሄንን ይመስላል። ከዛ አሁን ከስጎ ጋር አገናኘዋለሁ ማለት ነው። ከሳልሳ ከሰራሁት ጋር አገናኘዋለሁ። እና እዚህ ላይ እንዴት ነው ሶስ በርከት አድርጋችሁ ብትሰሩ ጥሩ ነው ብዬ አስባለሁ። ምክንያቱም ሳልሳው እንዴት ነው ፓስታ ፍርኖ ስትበሉ ከተቆረሰ በኋላ ሲሰጣችሁ ከላዩ ላይ ትንሽ ሶስ ፈሰስ ሲል ይጣፍጥ የለ ልክ እንደዛ ማለት ነው። እኔ ለነገሩ አነሳ አድርጌ የሰራሁት ብዙ ጊዜ ልጆቼ እንደዚህ አይነት ሳልሳ ምናምን ፊት ለፊት እንትን ሽንኩርቱ ፈጠጥ ያለ ከሆነ ስለማይበሉልኝ ያው ባዶን ይበላሉ በማለት ለዛ ነው አሳንሽ የሰራሁት። እና ስጎን እናንተ በርከት አድርጋችሁ ሰርታችሁ የምትወዱ ከሆነ እንደኔ ማለት ነው። እኔ አሁን ፓስታ ፍርኖ ስበላ ከላዩ ላይ ሶስ በርከት ብሎ ፈሰስ ሲልበት በጣም ደስ ይለኛልና እንደኔ ከሆናችሁ በርከት አድርጋችሁ ብትሰሩበት ጥሩ ነው ብዬ አስባለሁ። እዚህ ላይ ያዘጋጀሁት 1 ኩባያ የሽንብራ ዱቄት ነውና ይሄንን ዱቄት ለ1-20 ደቂቃ ያህል በደንብ አድርጌ አምሸዋለሁ። መጥበሻ ላይ አድርጌ ጋዙን ቀንሼ 20 ደቂቃ ሽታውን እስከሚቀይርልኝ ድረስ በደንብ አድርጌ አምሸዋለሁ እንዲበስል ማለት ነው። ሆዳችንን እንዳያመን እንደዛ አድርጌያለሁኝ። ከዛም እዚህ ጋር የተለያዩ ቅመሞችን አዘጋጅቻለሁ እና ያዘጋጀሁት ቅመም የስጋ መጥበሻ፣ ኮረሪማ፣ ቁንደ በርበሬ፣ ነጭ ሽንኩርት ፓውደር እና የሽንኩርት ፓውደር እና ደግሞ ትንሽ እርድ ለከለር እሱን አድርጌያለሁኝ። እናንተ በቤታችን ውስጥ ቆንጆ ነው ይጣፍጣል የምንወደው ቅመም ነው ብላችሁ የምትሉትን ቅመም መጠቀም ትችላላችሁ። እንግዲህ ይሄ የኔ ምርጫዬ ስለሆነ የተጠቀምኩት እና አሁን እሱን ደባልቅና 1 ኩባያ የሽንብራ ዱቄት በ1 ኩባያ ውሃ እንበጠብጠዋለን ማለት ነው። እና ሜቢ ትንሽ ሊያልፍ ይችላል ከ1 ኩባያ ውሃ ግን ከሚወፍርባችሁ ቢቀጥን ይሻላል ብዬ አስባለሁ። ስለዚህ እንዳይጓጉልባችሁ በደንብ አድርጋችሁ እንደዚህ በጥብጣችሁ በእጃችሁ ሊሆን ይችላል። እንደኔም ደግሞ ይሄ እንቁላሉን ብቻ እንደዛ አድርጋችሁ በደንብ ከበጠበጣችሁት በኋላ ቆንጆ የሆነ ሪዛልት ታገኛላችሁ ማለት ነው። እንግዲህ እስካሁን ድረስ 1 ኩባያ ያህል ውሃ ተጠቅሜያለሁኝ። አሁን በማንኪያ አሳያችኋለሁ ውፍረቱ ቅጥነቱ እንዴት ነው እንዴት ቢሆን ነው ጥሩ የሚሆነው የሚለውን ነገር ይውላችሁ። እንግዲህ አሁን በማንኪያ ሳሳያችሁ በቃ ልክ እንደዚህ ይሄም ወፍራም የማይባልም ቀጭን የማይባልም ቆንጆ ሆኖልናል። እዚህ ጋር የሚያስፈልጉኝን እኔ ጥሩ ነው ብዬ ያሰብኳቸውን ለራሴ አትክልት አዘጋጅቻለሁና ግማሹን ሽሬድ ነው ያደረኩት። ምክንያቱም ሽሬድ ሲደረግ እዚህ ላይ ቆንጆ ከፓስታው ጋር አብሮ ጥብቅብቅ ያለ ስለሚወጣ ብዬ ስላሰብኩ ነው እንደዛ ያደረኩትና ዝኩኒ፣ ስፕሪንግ ኦኒየን እዚህ ጋር ደግሞ የተለያዩ አይነት ቃሪያዎች ከለር ያላቸውንና
ካሮቱን እዚህ ላይ ጨምሬያለሁ። እንዳያችሁት ደግሞ ሁሉንም አብዛኛዎቹን አነሳ አድርጌ ከትፌ ሽሬድም ነው ያደረኳቸውና እንደዛ ብታረጓቸው ጥሩ ነው። ከዛም በኋላ ያው እንግዲህ በጠበጥኩትን እንትን እዚህ ላይ ጨምሬ ያው መጥበሻው ላይ እቀላቅላለሁ ብዬ አስቤ ነበረ፣ ግን አልሆነልኝም። መጥበሻው አንሷል። ስለዚህ እዚህ ተለቅ ያለ እቃ ላይ ገልብጨዋለሁኝ። እንዳልኳችሁ እዚህ ጋር አትክልት የፈለጋችሁትን አይነት አትክልት መምረጥ ትችላላችሁ። እኔ እዚህ ላይ እንግዲህ የፈለኳቸውን አትክልቶች ነው የጨመርኩት። እናንተ የአበባ ጎመንም ብራክሊን የፈለጋችሁትን አትክልት መጨመር ትችላላችሁ። ግን ማድረግ ያለባችሁ ምንድነው ስትጨምሩ በጣም ድቅቅ አድርጋችሁ ከትፋችሁ ወይ ሽሬድ አድርጋችሁ ጨምሩበት። ምክንያቱም አትክልቱ ከተለቀ ፓስታውን ላይ ያያዝላችሁ ይችላልና ለዛ ነው እኔ እንደዛ አድርጌ ሽሬድ ያደረኩትና ከፓስታ ጋር ደግሞ ፓርስሊን ቆንጆ አይደለም? ምንም አይነት ፓስታ ስትሰሩ ፓርስሊን ሲጨመርበት በጣም ነው የሚያጣፍጠው። ስለዚህ ይሄንን ድቅቅ አድርጌ ቆንጆ አድርጌ ከትፌ ላዩ ላይ ጨምራለሁ። አሁን ስደባልቀው ራሱ ቅድም እንዳያችሁት ፓስታውም ብዙ አልቦካም፣ ቆንጆ ነው የሆነው። አሚን ኦፍ ኮርስ አልቦካም። 4 ደቂቃ ነው እንትን ያልኩትና ረጅም ሰዓት ያው 8 ደቂቃ ብንቀቅለው ኑሮ ደግሞ እዚህ ላይ ይቦካብን ነበርና ለዛ ነው 4 ደቂቃ አድርጉበት ያልኳችሁ። እና እዚህ ላይ እንግዲህ ሁሉን ከቀላቀልኩ በኋላ መጥበሻውን አግዬ ዘይት አድርጌያለሁ እና ቆንጆ ከለር እንዲሰጠን መጥበሻው የግድ መጋል አለበት። ከዛም ዘይት አድርጌ እንደዚህ አድርጌ ገልብጬ እንግዲህ ፓስታውን ወደ ቦታው አስይዛለሁ። ቆንጆ ሆኖ ተስተካክሎ እንዲወጣልኝ በደንብ እንደዚህ አድርጌ አስተካክለዋለሁ ማለት ነው። እና ለአንድ 7 ደቂቃ ያህል ጋዙን ከፍ አድርገን ስንጠብቀው ያው ፓስታው ዘይት ከስርም ስላለው ቆንጆ የሆነ ከለር እንዲይዞልን እንዲወጣ ማለት እያየን ብዙም ሳናበዛበት 5 ደቂቃ 7 ደቂቃ ያህል ጋዙን እያየን እንደዚህ እንጨምርበትና ከዛም በኋላ ዳርዳሩም ደግሞ ቆንጆ መልኩን ይዞ እንዲወጣልን በዚህ ነካ ያደረግን ቆንጆ መልክ እንዲያወጣልን እናደርጋለን። ልክ እኔ እንዳደረኩት ማድረግ ትችላላችሁ ማለት ነውና ቦታ ማስያዝ ማለት ነው። በኋላ ተስተካክሎ ቆንጆ ሆኖ እንዲወጣ እና እንደዚህ ሲደረግ አይታችሁት ከሆነ ልክ ቺዝ እንዳለው ሁሉ ነው በቃ ስብስብ የሚለውና እንደዛ ካደረግን በኋላ ከድነን ጋዙን እንቀንሰዋለን ለአንድ 10 ደቂቃ ያህል። ጋዙን በጣም ቀንሰን እንደዚህ ስናደርገው እንደዚህ እንደምታዩት ምጥጥ ይላል። ከዛም ከመጠጠልኝ በኋላ እንደዚህ ገለብጠዋለሁኝ። መልሼ ደግሞ መጥበሻው ላይ በታችኛው ፓርት ደግሞ በደንብ እንደዚህ ክሪስፒ እንዲሆን አድርጋለሁ። እንዳያችሁት መጥበሻው ምንም ነገር አልያዘም። የማይዝ መጥበሻ በተጠቀሙ ጥሩ ነው፣ በኋላ እንዳይበላሽባችሁ ማለት ነው። ያው እንደምታዩት መልኩ ራሱ በጣም ነው የሚያምረው። እንደዚህ አምሮ ቆንጆ የሚጣፍጥ ጤናማ የሆነ ፓስታ ፍርኖ እንግዲህ እዚህ ጋር ሰርተናል። ቆርጥ ሲቀዘቅስላችሁ ቆርጣችሁ እዚህ ላይ ነው እንግዲህ ቅድም ያልኳችሁ ሶሱን ፈሰስ የምታረጉት እዚህ ላይ ነው ማለት ነውና እኔ ቸኩዬበት ትኩሱን የቆረስኩት፣ ግን ቀዝቀዝ ካለላችሁ በኋላ እንደዚህ አድርጋችሁ መመገብ ትችላላችሁ። በጣም አሪፍ ነው። እንግዲህ ለዛሬ ያሰብኩት ስራ ይሄንን ይመስላል። ከወደዳችሁት ላይክ ማድረጋችሁን አትርሱ። እንደ ሁልጊዜው ማስተያየታችሁ ያለኝ አብራችሁኝ ስለቆያችሁ ከልቤ ነው ማመሰግነው። በአዲስ ስራ እስከምንገናኝ ሰላም ቆዩልኝ።